የግብጽ መንግስት በአባይ ጉዳይ ላይ ከኢትዮጵያ ጋር ያለውን ቅራኔ ወደ ሶማሊያ ጎትቶ ማምጣቱ ራስ ወዳድነት ነው አሉ አንድ የፑንትላንድ መንግስት ሚኒስትር። ሚኒስትሩ የግብጽ በአፍሪካ ቀንድ መገኘት ለሶማሊያ በርካታ መዘዝን ይዞ የሚመጣ ነው ብለዋል። የአውሮፓ ህብረት ለሶማሊያ አንድነት ቅድሚያ ሰጥቶ እንደሚሰራ ይፋ አድርጓል። የህብረቱም የውጭ ጉዳይ ተወካይ ጆሴፍ ቦሬል ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በነበራቸው የስልክ ውይይት ነው ጉዳዩን ለፕሬዝዳንቱ ይፋ ያደረጉት። ሰላም ጤና ይስጥልን። ሰሞነኛ ሰምታችኋል። ዜና አፍሪካ ቀንድን ይዘን ተገኝተናል። በ24 ሰዓት ውስጥ በአፍሪካ ቀንድ ስላለው ውጥረት የሚያጠግብ መረጃን ለማድረስ ዝግጅታችንን አጠናቀናል። ደቡብ ሱዳን በኢትዮጵያ ውስጥ የሚያልፍ የነዳጅ መስመር ለመገንባት ጥያቄ አቀረበች። የደቡብ ሱዳን መንግስት ለግንባታው የቻይናን መንግስት ድጋፍ የጠየቀ ሲሆን የነዳጅ መስመሩም ኢትዮጵያና ጅቡቲን አቋርጦ የሚያልፍ ነው ተብሏል። ሁሉንም የቀጠናውን መረጃዎች ከሰሞነኛ ተሰማላችሁ። እስከ መጨረሻው አብራችሁን ቆዩ። ግብጽ ሶማሊያ የገባችው ለራሷ ጥቅም ነው። የፑንትላንዱ ሚኒስትር የግብጽ መንግስት በአባይ ጉዳይ ላይ ከኢትዮጵያ ጋር ያለውን ቅራኔ ወደ ሶማሊያ ጎትቶ ማምጣቱ ራስ ወዳድነት ነው አሉ አንድ የፑንትላንድ ግዛት ሚኒስትር። ሚኒስትሩ የግብጽ በአፍሪካ ቀንድ መገኘት ለሶማሊያ በርካታ መዘዝን ይዞ የሚመጣ ነው ብለዋል። የፑንትላንድ የሀገር ውስጥ ሚኒስትር አብዲ ፋራ ሰይድ አሁን በግብጽና ሶማሊያ መንግስታት መካከል የተፈጠረው አዲስ ፍቅር መነሻው የግብጽ መንግስት አባይን ያለ ገደብ የመጠቀም ፍላጎት ነው ብለዋል። ሚኒስትሩ ግብጽ ወደ ሶማሊያ ገባችው ለራስዋ ጥቅም ነው። ኢትዮጵያና ግብጽ ከአባይ ወንዝ አጠቃቀም ጋር ተያይዞ ግጭት ውስጥ ናቸው። አሁን ላይ ግብጽ ይህን ችግር በሶማሊያ ምድር ላይ ለመፍታት ትፈልጋለች ሲሉ ተናግሯል ሚኒስትሩ። ግብጽ ሶማሊያን የመጥቀም እቅድ እንደሌላት የገለጹት ሚኒስትሩ ከዛ ይልቅ የራስዋን ጥቅም ለማስከበር ነው ሶማሊያን ምትረዳው በማለት ከዚህ ቀደም ግብጽ በሶማሊያ ውስጥ የነበሩ የጦር አበጋዞችን ታግዝ እንደነበር በምሳሌነት አንስተዋል። በተጨማሪም የግብጽ በሶማሊያ ውስጥ መገኘት ለሶማሊያ ህዝብ ጭምር ከባድ አደጋ መሆኑን ሚኒስትሩ ተናግሯል። የፑንትላንድ የሀገር ውስጥ ሚኒስትር አብዲ ፋራ ሰይድ ይህን ጉዳይ ተናገሩት የግብጽ ጦር አውሮፕላኖች ሞቃዲሾ ካረፉና በርካታ የጦር መሳሪያ ለሶማሊያ መንግስት ከሰጡ ከሳምንታት በኋላ ነው። የግብጽ ጦር 1000 ያክል ወታደሮችን በአሁኑ ሰዓት በሶማሊያ ያሰፈረ ሲሆን በቀጣይ ወራትም እስከ 10000 የሚደርሱ የግብጽ ወታደሮች በሶማሊያ ይሰማራሉ ተብሎ ይጠበቃል። ከቀናት በፊት የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በኢትዮጵያና ሶማሊያ ዲፕሎማሲያዊ ጉዳዮች ዙሪያ መግለጫን ሰጥቷል። ሚኒስትሩ በዚህ ወቅት እንዳሉት የሶማሊያ መንግስት ውስጥ ያሉ የተወሰኑ አካላት በኢትዮጵያ ላይ ያልተገባ ስም ማጥፋት እየሰሩ ነው ብለዋል። ሶማሊያ እንደ ሉዓላዊ ሀገር ከየትኛውም ሀገር ጋር ዲፕሎማሲያዊ ግንኙነት መመስረት መብቷ ቢሆንም ይሄ የሚሆነው ግን ለሌላ ሀገር ስጋት በማይሆን መልኩ ነው ሲሉም ሚኒስትሩ ተናግሯል። የአውሮፓ ህብረት ለሶማሊያ ያለውን ድጋፍ አሳየ። የአውሮፓ ህብረት ለሶማሊያ አንድነት ቅድሚያ ሰጥቶ እንደሚሰራ ይፋ አድርጓል። የህብረቱ የውጭ ጉዳይ ተወካይ ጆሴፍ ቦሬል ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በነበራቸው የስልክ ውይይት ነው ጉዳዩን ለፕሬዝዳንቱ ይፋ ያደረጉት። ለሶማሊያ የገንዘብ ድጋፍ ከሚያደርጉ ተቋማት መካከል አንዱ የሆነው የአውሮፓ ህብረት የሶማሊያን የግዛት አንድነትና ሉዓላዊነት ላይ ለሚቃጣ ጥቃት ከሶማሊያ መንግስት ጎን መሆኑን ይፋ አድርጓል። ከጆሴፍ ቦሬል ጋር የስልክ ውይይት ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው የሶማሊያ መንግስት ዋናው ስራ ሽብርተኝነትን መዋጋት መሆኑን ገልጸው ነገር ግን በቀጠናው ያለውን ችግር ለመፍታትም ጥረት እንደሚያደርጉ ተናግሯል። ጆሴፍ ቦሬልና ሐሰን ሼክ መሐመድ ሶማሊያና የአውሮፓ ህብረት መካከል ያለውን ግንኙነት በማጠናከር ዙሪያ ውይይት ማድረጋቸውንም በሞቃዲሾ የሚገኘው የሶማሊያ ቤተ መንግስት ባወጣው መግለጫ ይፋ አድርጓል። የአውሮፓ ህብረት ከሌሎች የምዕራባውያን ሀገራት ጋር በመሆን ሶማሊያ አልሸባብን ለመዋጋት የምታደርገውን ጥረት እየደገፈ የሚገኝ ሲሆን ከአውሮፓ ህብረት ሀገራት መካከል አንዷ የሆነችውና የሶማሊያ የቀድሞ ቀኝ ገዢ ጣሊያን በቅርቡ 2 የጦር ሄሊኮፕተሮችን ለሶማሊያ መንግስት መስጠቷ ይታወሳል። በተጨማሪም ሌሎች የአውሮፓ ሀገራት በቀጣይ ወራት ተጨማሪ የጦር መሳሪያዎችን ለሶማሊያ መንግስት በመስጠት የሀገሪቱን የአየር ኃይል ዳግመኛ ጠንካራ አድርገው የማቋቋም እቅድ እንዳላቸው በተለያዩ ጊዜያት የወጡ መረጃዎች ያመላክታሉ። የደቡብ ሱዳን የነዳጅ መስመር በኢትዮጵያ ውስጥ ደቡብ ሱዳን በኢትዮጵያ ውስጥ የሚያልፍ የነዳጅ መስመር ለመገንባት ጥያቄ አቀረበች። የደቡብ ሱዳን መንግስት ለግንባታው የቻይናን መንግስት ድጋፍ የጠየቀ ሲሆን የነዳጅ መስመሩም ኢትዮጵያና ጅቡቲን አቋርጦ የሚያልፍ ነው ተብሏል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማርዲያት
ከቻይና ባለስልጣናት ጋር በነበራቸው ቆይታ የሱዳኑ ጦርነት የደቡብ ሱዳን ነዳጅ በዓለም አቀፍ ደረጃ እንዳይቀርብ እንቅፋት በመሆኑ በኢትዮጵያ ውስጥ የሚያልፍ የነዳጅ መስመር መገንባት እንዳለበት ይፋ አድርጓል። ከተጀመረ አንድ አመት ያለፈው የሱዳን ጦርነት በአካባቢው ያለውን የነዳጅ ምርት መስመር ከጥቅም ውጪ ያደረገው ሲሆን ይህም የደቡብ ሱዳን የነዳጅ አቅርቦት ላይ ተጽዕኖን ፈጥሯል። ይህን ችግር ለመቅረፍ ታዲያም ከደቡብ ሱዳን ተነስቶ በኢትዮጵያ ውስጥ በማለፍ በጅቡቲ በኩል ነዳጅ ለዓለም ለማቅረብ የሚያስችል የነዳጅ መስመር ለመገንባት የደቡብ ሱዳን መንግስት ፍላጎቱን አሳይቷል። የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ማርዳትም የሀገራቸውን የነዳጅ ምርት አቅም ለዓለም ለማቅረብ ከፍተኛ ስራ ያስፈልጋል ብሏል። የቻይና ባለስልጣናትም የደቡብ ሱዳን መንግስት የደህንነት ማረጋጋጫ ከሰጣቸውና ግንባታውን የሚሰሩትን ሰዎች መጠበቅ ከቻለ ቻይና የነዳጅ መስመሩን ለመገንባት ዝግጁ መሆኗን ገልጸዋል። በአፍሪካ ምድር ከፍተኛ የነዳጅ ምርት ካላቸው ሀገራት መካከል አንዷ የሆነችው ደቡብ ሱዳን ከአመታዊ ገቢዋ ውስጥ 90% ያክሉን የምታገኘው ከነዳጅ ምርት ሲሆን አብዛኛውን የነዳጅ ምርቷንም በጎረቤት ሀገር ሱዳን በኩል ለዓለም ታቀርባለች። አሁን ላይ ታዲያ ደቡብ ሱዳን የነዳጅ ሽያጭ መስመሯን በኢትዮጵያ በኩል መታደርቆ ሆነ ኢትዮጵያም ከዚህ የነዳጅ መስመር ከፍተኛ ተጠቃሚ ልትሆን እንደምትችል ይጠበቃል። ደቡብ ሱዳንና ኢትዮጵያ ከደቡብ ሱዳን ነጻነት አስቀድሞ ጥሩ የሚባል ግንኙነት እንዳላቸው የሚታወስ ነው። የአፍሪካ ቀንድ አሁናዊ ውጥረት ምን ያክል አስጊ ነው? የተዳከመ ኢኮኖሚ፣ የተራዘመ ጦርነትና የርስ በርስ ግጭት መናሃሪያ የሆነችው የአፍሪካ ቀንድ አሁን ላይ ደግሞ የሌሎች ቀጠና ሀገራትን ማስገብታ ወደ ለየለት ግጭት እየተንደረደረች ነው። ለመሆኑ ያሁኑ የአፍሪካ ቀንድ ውጥረት ለቀጠናው ምን ያክል አስጊ ነው? የተለያዩ ምሁራንስ በጉዳዩ ላይ ምን አሉ? በውጭ ጉዳይ ኢንስቲትዩት ተመራማሪ ዶክተር ዳርስ ከዳር ታዬ በአፍሪካ ቀንድ የትብብር መንፈስ አለመኖሩም ሀገራት በጥርጣሬ እንዲተያዩ አድርጓል ይላሉ። ወደብንም ሆነም ወንዝን የአንዱን ጥቅም በማይነካ መልኩ አልምቶ መጠቀም ኢኮኖሚያዊ ትስስርን ከመፍጠሩም በላይ እንደ አፍሪካ ባሉ በርካታ ደሃ ሀገራት በሚገኙባቸው የዓለም ክፍሎች ወጪን ለመቆጠብና ትብብርን ለማጽናት የሚረዳን ነው ሲሉ ይናገራሉ። በተጨማሪም ሶማሊያ አሁን በመትገኝበት ሁኔታ ኢትዮጵያ ከሶማሊላንድ ጋር የወደብ ስምምነት መፈራረሟ ሉዓላዊነትን የሚጋፋ ነው በሚል ላስበረግጋት የሚገባ ጉዳይ አይደለም። ምክንያቱም ራስ ገዙ ሀገር ሙሉ ሀገር ለመሆን እንቅስቃሴ ከጀመረች ሰነባብታለች። እንደውም ከሶማሊያ የተሻለ ሀገር የመሆን ቁመና ለምትገኘው ሶማሊላንድ ናት ብሏል። የውጭ ጉዳይ ግንኙነት ተመራማሪው ሲቀጥሉ ሶማሊያ በመትለው ልክ ሉዓላዊነት ተጥሷል የሚል እሳቤ ቢኖራት እንኳን አሁን እየሄደችበት የምትገኘው አካሄድ በቀጠናው ተጨማሪ ውጥረትን ከማባባስ ባለፈ መልስ ሊያስገኝላት እንደማይችል ይናገራሉ። ባለፉት 10 አመታት የአልሸባብ መፈጠርም ለኔም ስጋት ነው በሚል የሞቃዲሾ መንግስትን ስታገዘ ቆየች ኢትዮጵያ ሶማሊያ አሁን ለመዛመድ ጥረት እያደረገች ከምትገኝባቸው ሀገራት በተሻለ ስትራቴጂካዊ አጋር ሆና መዝለቋንም አክለዋል። ግብጽን በተመለከተ ካይሮ ኢትዮጵያ የፖለቲካ ልዩነት በርትቶባታል ውስጣዊ አንድነቷም ቀዝቅዟል ብላ ባሰበች ጊዜ የኢትዮጵያን ጥቅም የሚጻረሩ ተግባራትን ከመፈጸም ተቆጥባት ታቀም የሚሉት ዶክተር ዳርስ ከዳር ይህ ደግሞ በምስራቅ አፍሪካና በሰሜን ምስራቅ አፍሪካ የበላይ ሆኖ ከመዝለቅ የሚመነጭ እንደሆነ ይናገራሉ። የኢንስትራክሽን ፎር ቼንጅ ኢን አፍሪካ ዋና ዳይሬክተር ዶክተር ወርቁ ያቆብ በበኩላቸው በቀጠናው የአረብ ሀገራትን ጨምሮ ምዕራባውያን ሀያላን ከፍተኛ ፍላጎት መኖር ከአካባቢው ጋር የሚገናኙ ጥቅሞችን ለማስጠበቅ የሚደረጉ ሙከራዎች ቀላል እንዳይሆኑ እንደሚያደርጉ ይናገራሉ። ኢትዮጵያ ከራስ ገዙ ሀገር ሶማሌላንድ ጋር የወደብ ስምምነት ከማድረጓ በፊት ከሌሎች ሀገራት ወደብ ለማግኘት ምን ያክል ጥረት እንዳደረገች አላውቅም። ነገር ግን 120 ሚሊዮን ህዝብ ባለቤት ሆና ራሴ የማስተዳድረው ወደብ ይኑረኝ ብላ ማንሳቷ ተገቢ ነው ብያምናለሁ ብሏል። ይሁንና አካባቢው ላይ ካሉ ጠንካራ ፍላጎቶች አንጻር መሰል ተቃርኖች ማጋጠማቸው ተጠባቂ ነው። በኤደን ባህረ ሰላጤና በቀይ ባህር ዙሪያም ኢትዮጵያ የባህር ኃይል ቢኖራት ጥቅማችን ይነካል አሊያም የሀገሪቷን ሁለንተናዊ አቅም ያሳድጋል የሚሉ እንደ ግብጽ ያሉ ሀገራት መነሳታቸውም ለዚህ ነው ብለዋል። ሰሞነኛም አፍሪካ ቀንድ የ24 ሰዓቱ ይሄን ይመስል ነበር። ሐሳብ አስተያየት ካላችሁ አክሉበት እያልን ተሰናበትን። ሰናይ ጊዜ ይሁንላችሁ።